ወይኔ ሰውዬ ፈተና ወጥት ዛሬ ቆር አይ ነው ጉዳችን እኮ ነው ፈተናዎቻችን አርሜ ጨርሻለሁ የሚገርመው ግን ግማሽ የምትሉት ወድቃቸዋል እንዴው ስራል ወድቃቸዋል ብሎ አንቺን ያየ የሚያወራው ለምንድን ነው ይደዛ ውሻ የክፍሉ ከፍተኛ ውጤት የናርዶስ አለማየው ውጤት ብቻ ኦኬ ዳግም ዮናስ ሲፈምራቱ ስንት አመታር በእግዚአብሔር ያንቺን ካላየ አላሳይሽ ያብስራ በቀለ ወይኔ ጉዴ ስንት ነው 15 በልጥሻለሁ ተነስ እንዴ ናርዶስ ምን ሆነ ለምታልቅሰው እኔ ምን አቃለሁ ሂጅ ጠቂያት እስቲ የክፍሉ ከፍተኛ ነው አልተባለም እንዴ ሰውጤት ሂጅ ጠቂያት ይሄን እኮ አንዲክስ ገብቶባት ነው የምታለቅሰው ስቴጅ ይጥቃት ናርጂ አረ በእግዚአብሔር ተማሪ ምን ይልሻል ምን ሆነሽ ነው የኔ ቆንጆ በእናትሽ አታልቅሽ አረ በእናትሽ ለውጤት አይለቀስም ምን ሆነሽ ነው ስንት አመትሽ ነው ቀይ አይ የቦነሱ ጥያቄ ብቻ ነው ያጣሁት አንድ ቦነስ አጣሁኝ ብለሽ ነው የምታለቅሽው አይ እንዴ ማቀመልስ ነበርና ለዛ ስለተሸወርኩኝ ተናድጄ እንደው ጎበስ ተማሪዎች ስትባሉኮ እንዴት እንደሚያረጋችሁ ለሞኑ ግን እኔን ጥታይተሽዋል አቤት ይቆጥሻል ቆይ አረ አይቆጥኝም እናታለለው ድብታለቅሽው አንዴክስ አረ በእናትሽ ከማንኛ እኮ 16 8 ያመጣ ተማሪ እኮ አለ ስሚ አሁን እስቲ ማንኝት 16 ከፍተኛ ውጤት ሆኖ ነው እንደው ከያብስራ አንድ ማርክ ስለበለጥኳት ደስ ብሎኝ ነው እንጂ 15 ኮን ያመጣች አታሳፍርሽም ደንጋን ያይሽ ተጽናኝ እንጂ እሺ በቃ ደያኔ እናት እስኪ